ሰላም ጓደኞቼ እንዴት ናችሁ? ይሄ ናታን አፕ ነው። ዛሬ ማሳያችሁ እንዴት አድርገን በሞባይላችን ዶክመንት እንደምንሰራ ነው ማሳያችሁ። በጣም ቀላል ነው። በጣም ኮምፒውተር የሌለን ፒሲ ለሌለን ሰዎች በጣም አስፈላጊ የሆነ አፕሊኬሽን ነው። እንግዲህ በዚህ አፕሊኬሽን ብዙ ኤክሴል መስራት ይቻላል፣ ፓወርፖይንት መስራት ይቻላል፣ ቴክስት ጽፈን በዚያን ፕሪንት ማድረግ እንችላለን፣ ስካን ማድረግ እንችላለን ዶክመንቶችን። በጣም ገራሚ ፓወርፉል የሆነ አፕሊኬሽን ነው። ኪንግሶፍት ኦፊስ ይባላል አፕሊኬሽኑ። እንግዲህ ይሄንን በዌብሳይት አድርግቼ በክፍል አድርግቼ እያንዳንዱ እንዴት አድርግቼ እንደሚሰራ አሳያችኋለሁ። ለዛሬ ማሳያችሁ ዶክመንት እንዴት አድርገን በሞባይላችን እንደምንሰራ ነው። እሺ ቀጥታ ወደ አፕሊኬሽን ውስጥ እንግባ። ከዛ በመቀጠል እዚህ ጋር ሪሴንት ላይ እንመጣና እቺ የቤቷ ምልክት ላይ እንመጣና እዚህ ጋር የፕላስ ምልክቱን እንነካለን። ከዛም በመቀጠል የፕላስ ምልክቱን ከነካን በኋላ እንደምታዩት ከሆነ ኒው ዶክመንት ኒው ፕሬዘንቴሽን ማለት ፓወርፖይንት ማለት ነው በፒሲ። ኒው ስፕሬድሺት ደግሞ ማለት ደግሞ በፒሲ በኮምፒውተር ማለት ነው ኤክሴል እንሰራበት ማለት ነው። ኒው ሚሞ ደግሞ ኖርማል ቴክስት የምንጽፍበት ኖርማል ጽሁፍ ብቻ የምንጽፍበት ነው። ከላይ እንደምታዩት ደግሞ ኒው ስካን አለ። ያ ምንድነው? ስካን ነው። አሁን ለምሳሌ አንድ ወረቀት ይዘን ሄደን ስካን አድርገን በስካነር ማሽን ከዛ አውጥተን ነው። ይሄ ስካን ያደርግልናል። አሳያችኋለሁ። ክፍሉን ብቻ ተከታተሉት። እሺ ለዛሬ ማሳያችሁ ኒው ዶክመንት ስለሆነ ኒው ዶክመንትን እነካታለሁ። እንግዲህ በእንደዚህ አይነት መልኩ ይከፍትልናል። ከዛም በመቀጠል ምን እንደምናደርገው ብላንክ የምትለዋን እቺ የፕላስዋን የመደመር ምልክቷን እንነካለን። ከዛም በመቀጠል እንደዚህ አድርጎ ይከፍትልናል ማለት ነው። አሁን እንደምታዩት ከሆነ አንዴ ባክ ለበለውና እዚህ ጋር እንደምታዩት ከሆነ እዚህ ጋር ደን አለ። አሁን ኢንተርፌሱን ነው እያንዳንዱን ነው ማሳያችሁ። ሰዓት ወስጄ ነው ማሳያችሁ። እዚህ ጋር እንደምታዩት ከሆነ እዚች ጋር እቺ ምነካት እዚች ጋር አሁን ነጠጣብ ያደረኩበት የሴቭ ማድረጊያ ነው። እዚህ ጋር ደግሞ አንደኛው ሌላ ነጠጣብ ደግሞ ያደረኩበት ደግሞ አንዱ ነው። ምን ማለት ነው? ድጋሚ አንዴ ወደ ኋላ መመለስ ማለት ነው። እዚህ ጋር ደግሞ ሪዶ ነው። ሪዶ ማለት የሰራነው እንደገና ወደፊት ማድረግ ሪዱ እንደገና መስራት ማለት ነው። እንግዲህ በእንደዚህ አይነት መልኩ እዚህ ጋር ያሉትን አይተናል። ሌላው እዚህ ጋር ምንድነው ኢንተርፌሱ ላይ ያሉት እዚህ ጋር እንደምታዩት ከሆነ ኤ ፕላስ አለ። ኤ ፕላስ ማለት ምን ማለት ነው? ፎንቱን ወደ ላይ የሚጨምርልን ነው። ኤ ማይነስ ደግሞ ማለት ፎንቱን የሚቀንስልን ማለት ነው፣ የፎንቱን ሳይዝ። ቢ ደግሞ ማለት ቦልድ ነው። አሳያችኋለሁ እያንዳንዱን። እሺ ለመጀመሪያ ጊዜ እቺኛዋን እዚች ጋር የምትታያችሁን አራት ነጠጣቧን ከታችን ነካና እንደዚህ አይነት ይከፍትልናል። ከዛ እዚህ ጋር ምንድነው ሳይዝ፣ አሁን የምንጽፍበት የጽሁፉ ሳይዝ ስንት ነው? 11 ነው። ይሄንን የምታዩት ማለት ነው 11 ነው። እዚህ ጋር ደግሞ ካሊብሪ ይላል። ይህ ካሊብሪ ምንድነው? የምንጽፍበት የፎንቱ ስታይል፣ የአጻጻፋችን ስታይል ነው። አሳያችኋለሁ እያንዳንዱን። እዚህ ጋር ደግሞ ቢ ቦልድ ነው ያልኳችሁ። አይ እዚህ ጋር የምታዩት ኢታሊክ ነው፣ ጽሁፉ ወደ ጎን ያጋንድዳል። እዚህ ጋር ደግሞ አንደርላይን ነው። እዚህ ጋር ዩ ከታች ሰረዝ የምታዩት ማለት ነው። አንደርላይኑን ጊዜ አሳያችኋለሁ፣ እያንዳንዱን ነው ማሳያችሁ። እዚህ ጋር ደግሞ ጽሁፍ መሰረዝ ነው። እዚህ ጋር እንደምታዩት ከሆነ ኤስ ያደርግና ሰረዝ ያደርገዋል፣ ጽሁፉ መሰረዝ ማለት ነው። እዚህ ጋር የቴክስት ኮሬክሽን አለ። አሁን ጽሁፍ እያሳየው በምሳሌ ላሳያችሁ። አሁን ናታን አፕ ብዬ ጻፉኝ። አሁን የጽሁፌ ርዕስ ይሆናል። ከዛ ምንድነው ማድረገው? ጫን ለውና እንደዚህ ይመጣል። ከዛ ጽሁፉን ጫን ካልኩ በኋላ እንደዚህ ሲመጣ እነዚህን ከስር የምታዩቸውን ሰማያዊ ነጠብጣቦችን ወደ ጎን ወደ ላይ በማድረግ እንደዚህ ወደ ጎን ወደዚህ በማድረግ እንግዲህ ሁሉንም ሰማያዊ ያደርገዋለሁ። ከዛ እዚህ ጋር የምታዩትን እነካትና ቦልድ ከፈለኩ ቦልድ ማለት ነው ቅድም ያልኳችሁ ያደምቀዋል። እንዳያችሁ ከሆነ አደመቀው። እዚህ ጋር ደግሞ
ኢታሊክ አለች እቺን ስነካት ደግሞ ጽሁፉን አጋድደው እያያችሁት ነው ሳይዝ ደግሞ ልምጣ ሳይዙን ደግሞ እዚህ ጋር ነካና ሳይዙን መጨመር እንችላለን በ12 ስቴል አድርገው እዩ ሲጠልቅ 14 እዩ ጓደኞቼ ሲጠልቅ 18 20 24 እናንተ በፈለጋችሁት ልክ ታረጉና ከዛ ባክ ብላችሁ ትመለሳላችሁ ከዛ ይሄ የጻፋችሁ ጽሁፉ ስታይሉ እንዲቀየር ከፈለጋችሁ እዚህ ጋር ካሊብሪ የሚለውን ተነኩትና ወደ ታች ወርዳችሁ እናንተ ደስ ያላችሁ አንዱን ትመርጣላችሁ በዚህ ይሁን ብዙ ለውጥ የለም ከስንት አንዱ ነው ለውጥ ያለው አያችሁ አይደል ሲለዋውጠው ሮቦቶ የሚባለው በዚህ ያረጋዋል ሮቦቶ ብላክ ደግሞ በዚህ ያረጋዋል ሮቦቶ ኮንሲደንስ ደግሞ የሚለው በዚህ ያረጋዋል ሮቦቶ ኮንሲደንስ ላይት የሚለው ደግሞ በዚህ ይሆናል እንግዲህ በእንደዚህ አይነት መልኩ የጽሁፋችሁን መቀየር ትችላላችሁ ማለት ነው እኔ በሮቦቶ አርግቼው እታዋለሁ ባካልኩት እሺ ይሄንን ጽሁፍስ አንደርላይን ለማድረግ ከፈለግን ምንድነው የምናደርገው ይሄንን እንነካና ከፈለግን በነጠብጣብ ከስር በነጠብጣብ እንዲሆንልን ካልፈለግን ደግሞ ከስር በሰረሰረ እንዲሆንልን እናደርጋለን መጀመሪያ እስቲ በኖርማል ሰረዝ ይሁን አይታችኋል በኖርማል ሰረዝ ሆነ እሺ በነጠብጣብ እስከሆነ አያችኋ በነጠብጣብ ሆነ መስመሩ ከታች እሺ በዚግዛግ ከሆነስ አያችሁ አይደል በዚግዛግ ሆነ እንግዲህ በእንደዚህ አይነት መልኩ ከስር አንደርላይን መስመር ማድረግ እንችላለን ማለት ነው ዶክመንት ፉል ዶክመንት ነው የሚሰራላችሁ ፒሲ ላይ ያለውን አይጎልባችሁም ከዛ በመቀጠል እንዲካረጋችሁ በኋላ በሰረዝን ከፈለጋችሁ በእንደዚህ ተቀይሩታላችሁ ከዛስ ይሄ ጽሁፍ ለመሰረዝ ከፈለጋችሁ ማጥፋት ኖርማል ይችላልላችሁ ስፔስ ባክ ያላችሁ ዲሊት ያደረገው ጽሁፉ ማጥፋት ይችላልላችሁ በርግጥ ግን እንደዚህ ማረግ ከፈለጋችሁ አሁን ናታን አፕ የሚለው መሃል ላይ ተሰረዘ እንደ ሙድ ይሄን ልትጠቀሙበት ይችላልላችሁ ይሄው አጠፉት ይሄው ሰረዙ ጠፋ አበሮት ሰረዙ በራ እንግዲህ በእንደዚህ አይነት መልኩ መጠቀም ይችላልላችሁ ሌላው ቴክስት ከለር ነው ቴክስት ከለር ምንድነው ናታን አፕ የሚለው አሁን ይሄ በጥቁር ነው ያለው ለካራለው በጥቁር ነው ያለው በሰማያዊ ማረግ ከፈለጋችሁ እቻት ሰማያዊ ምልክቷን ትነካላችሁ ይሄው ጽሁፌ በቀጥታ ወደ ሰማያዊ ተቀየረ እሺ በአረንጓዴ ለማረግ ከፈለግንስ ይሄው በአረንጓዴ ሆነ ወዲያው በቢጫ ከፈለግን ይሄው በቢጫ ጽሁፌ ሆነ ይሄው በቀይ ሆነ ጽሁፌ ወዲያው እና ከነዚህ ከለሮች ውጪ እናንተ ከፈለጋችሁ ይሄንን ብዙ አይነት ከለር ያለውን ዙሪያውን አንዴ ተነኳትና በእንደዚህ አይነት መልክ ይገልጥላችኋል ከዛ ማርገ የፈለጋችሁት በእንደዚህ አይነት ከለር ከሆነ ይሄው በዚህ ከሆነ ይሄው በዚህ ከሆነ በዚህኛው ከሆነ ይሄው የፈለጋችሁትን ከስር ይሄው ይሄንን በዚህኛው ቢጫ በዚህኛው ይሄው ከፈለኩ በዚህ አርግታችሁ ባክ ትሉታላችሁ ይሄው ጽሁፉ እንደተቀየረ ነው ሃይላይቱስ ይላችኋል ሃይላይት ደግሞ ማለት አሁን ለምሳሌ እኔ በቢጫ ላርገው ይሄው በቢጫ ሆነ በአረንጓዴ ላርገውስ በአረንጓዴ ሆነ ልዩነቱን ላሳያችሁ መጀመሪያ በዚች በነጭ እዚች ጋር ልንከው ባክ ለበለው እንደምታዩት ከሆነ ናታን አፕ ብቻ ነው የሚለው ሌላ ብዙ እንትን የለውም ናታን አፕ ብቻ ነው እንግዲህ ገባሁኝ ከዛ ጫን አልኩት ከዛ ሴሌክት ኦል አልኩት ሁሉንም ስለምፈልግ ከዛ ሃይላይቱን በአረንጓዴ አረኩትና አንዴ ባክ አልኩት ሶሪ ከዛ እንደዚህ ከተሳሳታችሁ በሆነ ነገር መመለሻው ቅድም ምንድነው ያልኳችሁ አሁን ለምሳሌ ይሄ አንድ ስህተት ነው መመለሻው ምንድነው እዚህ ጋር የምታዩት ወደ ግራ የታጠፈችው ቀስቷን አንዴ ተነካላችሁ ይሄው በሚያስገርም ሁኔታ መጥቷል ለካርለው በሚያስገርም ሁኔታ ከዛ ፎንቱን ለመጨመር ከፈለጋችሁ ይሄው ፎንቱን ተጨምሩና እቺ ኤኤ ፕላሱን በመንካት መቀነስ ከፈለጋችሁ ኤ ማይነሱን በመንካት ማሳደግ ማሳነስ ይችላልላችሁ በእንደዚህ አይነት ሁኔታ ከዛ ባክ ብዬ ላሳያችሁ ይሄው እንደምታዩት ናታን አፕ የሚለው በሰማያዊ ጽሁፍ ሆነ በኋላ ሰማያዊ ከዛ በአረንጓዴ ሃይላይት ያረኩት
አንድ። እሺ ወደ ታች እንውረድ። ቴክስት ከለር ጨርሰናል፣ ሃይላይቱንም ጨርሰናል። አሁን ምንድነው ይሄ ሰሌክት ካረግነው በኋላ ጽሁፉ ያው ሰሌክት ኦል ጽሁፉ አሁን ዳር ላይ ነው ያለው፣ በገጻችሁ ዳር ላይ ነው ያለው። እስቲ መሀል ላይ ይምጣ። ይኸው መሀል ላይ ያመጣው ጽሁፌን። እስቲ ያኛውን ጥግ ያዝ፣ በቀኝ ያለውን ጥግ ያዝ። ይኸው እችኛውን ስነካው ቀኙን ጥግ ያዘ። እሺ ይሄኛውን ስነካውስ እንደምታዩት ከሆነ በግራ ይዞ ቀጥ ብሎ ነው የሚወርደው። ይሄ አየታችኋል፣ ቀጥ ብሎ ወጣ ገባ የለውም። እንግዲህ በእንደዚህ አይነት መልኩ ነው ኦን ሰዓት ስለሌለኝ ዘለል እያልኩ ማሳያችሁ። በእንደዚህ አይነት መልኩ መጠቀም ትችላላችሁ። ከዛ እዚህ ጋር ኤቢሲዲ ኖርማል፣ ኤቢሲዲ ሄዲንግ፣ ኤቢሲዲ ሄዲንግ ቱ እያለ ይሄዳል። እናንተ ሄዲንግ ከፈለጋችሁ በዚህ፣ ከፈለጋችሁ በዚህኛው፣ ከፈለጋችሁ በዚህኛው በማድረግ መስራት ትችላላችሁ። አሁን እስቲ በሄዲንግ ዋን አርግተን ጽሁፉን እንጨምረው። ሄዲንግ ማለት መግቢያ እንደማለት ነው። እንግዲህ እናንተ የራሳችሁ ምርጫ ነው የሚሆነው። ሌላው እንግዲህ አሁን ለምሳሌ ናታን አፕ አልኩ፣ ባክ አልኩት። ከዛ አሁንም ስፔስ ከሰጠው በኋላ ምን እንደማደርገው ይሄው መጣው። ከዛ እዚህ ጋር ቡሌት ነው ያሉት። ቡሌት ማለት ምን ማለት ነው? አሁን ለምሳሌ የመጀመሪያውን ስነካው በነጥብ መጣልኝ። አይታችኋል፣ በነጥብ መጣልኝ። ኦኬ አንዴ ሶሪ፣ በነጥብ ነው ይመጣልኝ። ይሄው እንግዲህ በእንደዚህ በነጥብ ከመጣላችሁ በኋላ እንዲህ በነጥብ ከመጣላችሁ በኋላ ምንድነው የምታደርጉት? አሁን ለምሳሌ የኔ የቱቶሪያል ዝርዝር ምንድነው? ሞባይል ቲፕሶችን ሰጣለሁ። የሞባይል ቱቶሪያሎችን ያው ሞባይል ቢጻፍ ከዛ የስፔስ ምልክቱ ስነካ ይከተለኛል። ልክ አይደለው? ከዛ ቲፕሶችን ሰጣለሁ። ከዛ አሁንም ስፔስ እነካለሁ፣ እቺኛዋን እዚህ ጋር የምታዩትን ማለት ነው። ከዛም በመቀጠል ምንድነው የማደርገው? ሌላ አንቦክሲንግ የሆነ ይሄ እናንተ የፈለጋችሁትን ነገር ነው የምትጽፉት፣ የፈለጋችሁትን ነገር። እንደገና ስፔስ አደርጋለሁ፣ ሪቪው ሰጣለሁ ማለት ነው። እንግዲህ በእንደዚህ አይነት መልኩ ሞባይል ዶክመንቶችን መስራት እንችላለን ማለት ነው። አሁን ሌላው ደግሞ ከዚህ ውስጥ ያላየነው ነገር ቢኖር ከፈለግን በዚህ ማድረግ እንችላለን። ሁሉንም ከፈለግን በ1 2 3 በቁጥር ማድረግ እንችላለን። እናንተ የተመቻችሁትን ማድረግ ትችላላችሁ። ሌላው እንግዲህ እዚህ ጋር ኢንክሪዝ ዲክሪዝ ምናምን የሚለው እናንተ ታዩታላችሁ። እኔ ማሳያችሁ ቲ ስኩዌር እና ቲ ከታች ስኩዌር ያሉትን ነው። ሰዓት የለኝም፣ በጣም ሰዓት እየሄደ ነው። አሁን ራሱ 13 ደቂቃ ሆኗል። እሺ እንግዲህ አሁን ለምሳሌ ኤች ቱ ኦ ከጻፍኩ በኋላ ኤች ቱ ኦ ከጻፍኩ በኋላ ቱ ወደ ታች ዝቅ እንድትል ከፈለኩ ክሊክ አረግና ይሄን ክሊክ በማድረግበት ሰዓት ከዚህ ጋር ቲ ከታች ስኩዌር አለች፣ እሷን አካታለሁ። በዚህ ሰዓት እንግዲህ ኤች ቱ ኦ በዶክመንቴ ላይ እንደምታዩት ከሆነ ስኩዌር ሆኖ ተቀምጧል ማለት ነው። እንግዲህ በእንደዚህ አይነት መልኩ ኤች ቱ ኦ እንጽፋለን። እሺ ከኦ በላይስ 6 ካለ ሲ እናደርግና 6 እናደርግና 6ን ብቻ ለብቻ እንለያትና ከዛ በመቀጠል እንደምናደርገው የቲ ስኩዌር ከላይ እናነካታለን። በዚህ ሰዓት እንደምታዩት ከሆነ ኤች ቱ ኦ 6 ሆኗል ማለት ነው። እንግዲህ በእንደዚህ አይነት ሁኔታ መጠቀም እንችላለን። ሌላው ምንድነው
ፋይል ላይ እንሄድና ከፈለገን ሴቭ ማድረግ እንችላለን። ሴቭ አስ ኤክስፖርት ቱ ፒዲኤፍ አለ። ወደ ፒዲኤፍ ኤክስፖርት ማድረግ እንችላለን። ሌላው እዚህ ጋር ኢንሰርት ነው። ኢንሰርት አሁን ለምሳሌ ፒክቸር ማስገባት ከፈለገን እዚህ ጋር የጋለሪ ምልክቷን እንነካና የፈለግነውን ፒክቸር ማስገባት እንችላለን ማለት ነው። አሁን ለምሳሌ ይሄን ላስገባው። ይሄን ፒክቸር አይታችሁታል። አሁን ይሄንን እያስገባሁት ነው ማለት ነው። ማስገባት የምንችለው ፒክቸር ብቻ ሳይሆን አሁን ለምሳሌ ቴክስት ቦክስ ማስገባት እንችላለን፣ ሼፖች ማስገባት እንችላለን። አሁን ይሄ ሳስ ስለሌለ ነው፣ እናንተ እያስገባችሁ ማየት ትችላላችሁ። ሌላው እንግዲህ እዚህ ጋር ቪው ነው። ዋናው ነገር ምንድነው? አሁን ለምሳሌ ወርድ ካውንት እንንካው እስቲ። ወርድ ካውንትን እንደምታዩት ከሆነ 6 ወርድ አለው፣ ስፔስ 32 አለው፣ ኖ ስፔስ ደግሞ 31 አለው ይለናል። እንደምታዩት ከሆነ የፔጁን ባክግራውንድ መቀየር ትችላላችሁ፣ ሰማያዊ ማድረግ ትችላላችሁ፣ ይሄንን ማድረግ ትችላላችሁ። ብዙ እዚህ 3 ነጥብ ነክታችሁ መግባት ትችላላችሁ። ሌላው ምንድነው? ፔጅ ሴትአፕ ነው። እናንተ ሌላውን ነገር ይዩት። አሁን ይሄ በሌተር ነው ያለው፣ እኔ በኤ4 አደረገውና ኤ4 አድርጌ እዚህ ጋር ኦኬ እነካለሁ። እንግዲህ ፔጁ በኤ4 ሆነ ማለት ነው። እንግዲህ በእንደዚህ አይነት ሁኔታ ማየት ትችላላችሁ። ፔን አለ፣ ፔን መጻፍ ትችላላችሁ። ፔን ላይ አርግታችሁ ይሄው አሁን ያው በፔን እየጻፍኩ ነው ማለት ነው። እንግዲህ ዶክመንታችሁን በእንደዚህ ሁኔታ ከሰራችሁ ሌላውን እናንተ ይወት በቀጣዩ ጊዜ በኤክሴል እንገናኛለን ማለት ነው። እና ፓወርፖይንትም አሳያችኋለሁ። ሴቭ ስታረጉ እዚህ ጋር የቀደም የነገርኳችሁ የሴቭ ምልክቷን ተነኩና ከዛ ፎናችሁ ላይ ታረጉትና ስቶሬጅን ከዛ ዶክመንት 1 ብዬ ላስቀምጠው። ይሄው ሴቭ አልኩት። እንግዲህ በእንደዚህ አይነት ሁኔታ ሴቭ አርግቶልኛል። እናንተ ሙሉን ጽሁፍ ማድረግ ትችላላችሁ። መስሪያ ቤት ታዛችሁ ሊሆን ይችላል፣ ትምህርት ቤት ታዛችሁ ሙሉ ጽሁፉ ማድረግ ትችላላችሁ። እኔ አሁን ለምሳሌ እንትን ያሳየዋችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁን። ላይክ፣ ሰብስክራይብ ማድረግ እንዳትረሱ። ቴንክ ዩ